بسم الله الرحمن الرحيم የስድስተኛው ወይም ሰባተኛው ነው ረስቼ ከሆነ አላቅም ትምህርት ነው በቁርአንና ባይብል መካከል ያለው ልዩነት በነዘጸራ አቀራረብ ለኮርስ የቀረበ ትምህርት ነው ወደሚቀጥለው መልእክት እንሄዳለን ቆመን የነበረው በቁርአን ምዕራፍ 47 ከቁርአን እስከ 3 ድረስ ባሉ የሱረቱ መሐመድ አያዎች ላይ ነው ሁለተኛውን አያ ተመለከተን ያንደኛውን ቁጥርና ሁለተኛውን አያ ሁለቱን አንድ ላይ በማገናኘት ተቀላል እናረግና ወደ ሶስተኛው አያ ዝቅ እንላለን ማለት ነው የመጀመሪያው አያ ቁጥር 1 الذين كفروا وسدوا عن سبيل الله اضل اعمالهم እነኛ የካዱ ከአላህ መንገድ ላይ የሚከለክሉ የሆኑ ሰዎችን ስራቸውን አበላሽው አላህ Subhanahu Wa Ta'ala ስራቸውን አጠፋባቸው ያመኑትን ንሳ በቁርአን የተመረጡትን ምን አላቸው ንሱን والذين آمنوا እነኛ ግን ያመኑ وعملوا الصالحات መልካምንም ስራ አላህ ባዘዛቸው መሰረት ነብዩን ተከትለው የተገበሩ በإخلاص ማለት ነው اللهم اجعلنا منهم تنزل الله يبرغل እነኛ ደግሞ አለ وآمنوا بما نزل على محمد አሁንም በእምነታቸውና በመልካም ስራቸው ላይ ደግሞ በመሐመድ ላይ በተወረደው ቁርአን ያመኑ وهو الحق من ربهم እሱ ከጌታቸው ዘንድ የመጣ እውነት መሆኑን ያመኑ ያረጋገጡ ማለት ነው كفر عنهم سيئاتهم ኃጢአቶቻቸውን ያብሳል واصلح بالهم ሁኔታዎቻቸውን በሙሉ ያሳምርላቸዋል ሁኔታ ካማርልኝ ምን ያስፈልግ ሰው ቤት እንኳን እንዲያምርለት እኮ ሸርጉዲ ድግሱ እንዲያምርለት ራሱ ሸርጉዲ ሊለ ኑሮ ያማረ ይሆናል አንተ ብቻ እጅ ጋር የመስፈርታም ዋልተ ተገኝ አንቺ ብቻ የመስፈርታም ዋልተሽ ተገኝ ምእመናን በዚህ ተጠርተዋል በዚህ ተሰይመዋል ማለት በዚህ ተለይተዋል ያላህ አማኝ ባሮች ከነሱ አላህ ያደርጋል ይሄ ሁለቱ የቁርአን አያዎች የካሃዲያንና የአማኞችን ታማኝነት የካሃዲያንን ክህደትና የአማኞችን ታማኝነት ገልጾ ለይቶ የሚያስቀምጥ ቁርአን አያ ነው ነገር ግን እዚህ ጋር ወንጀሎቻቸውን አብሳለሁ ሲል ሱብሃንአላህ ኩሉ በኒ አደምን ኸጣ አሉ ረሱል አለይሂ ሰላም ወኸይሩ ኸጣኢና ተዋቡ የአደም ዘር የተባለ በሙሉ ወንጀለኛ ኃጢአተኛ ነው ከኃጢአት የታመነ ማንም የለም ነገር ግን ወኸይሩል ኸጣኢን አተዋቡን አለ ነቢያችን መሐመድ በላጩ ሰው ከኃጢአተኞች ሁሉ ትልቅ ሰው የሚባለው ከሰራው ወንጀል በይቅርታ ጥየቃ በጸጸት ወደ አላህ ሱብሃነሁ ወተዓላ የተመለሰ ነው አላህ ደግሞ ተመላሾችን ይወዳቸዋል አለ በቁርአን ምዕራፍ 2 ሱረቱ በቀራ 222ኛው አያ ላይ ኢነላሁ ይሁብ ተዋቢን ወይሁብ ሙተጠሂሪን ይላል አያት አልሐይድ ላይ ባስቀመጠው መረጃ መሰረት ማለት ነው አላህ ታይቦችን ይወዳል ተውበተኞችን ይወዳቸዋል ነገር ግን የተውበተኞች አቋም ደግሞ ጠንካራ ሊሆን ይገባል ተመልሰው ሄደው ልክ እንደ በየጊዜው እንደሚደረገው እንደ እግር ኳስ ግጥሚያ ተመልሰው እየሄዱ ከኃጢአት ጋር ሊጋጠሙ አይደል ለምን ሰራሁት ብለው ተውበት ያደርጉ አይደል ዳግም ላለመመለስ አቋም መውሰድ መቻል አለባቸው ከዛስ አላህ ያዘዛቸውን ተግባር በፍጹማዊነት ለጌታ ብቻ በሚሆን በሱ ላይ እንትምታህን ነገር ሳይጋር መልእክተኛውን በመከተል በታማኝነት ሊኖሩ ይገባቸዋል ይሄ እንደነጋጌ ያወቁ ጭምር መሆን አለባቸው ተውበት የሚባለው ነገር ዝም ብሎ እንደ አፍ ማስቲካ የሚለመጥ ነገር አንስተፍርም ተብሎ የሚቀር ነገር አይደለም አስተፍርም የሚባል ነገር አይደለም መስፈርታል ውስጣዊ ሙሌት ደግሞ ሊኖረው ይገባል አቅም ያለው ተውበት ነው የታዘዘው ሲላ ያ አዩሃ ለዚነ አመኑ ቱቡ ኢላላሂ ተውበተን ነሱሃ ኢላላህ አማኞች ተውበት አድርጎ ወደ አላህ ተመለሱ በጸጸት ብቃት ያለው ተውበት ጥራት ያለው ተውበት ጠንካራ ተውበት አቅም ያለው ተውበት ያስፈልጋል የሚባል አንዳንድ ጊዜ ተውበታችን አቅም ከሌለው የተውሂዳችንንም አቅም አለመኖር የሚያሳየው የአቂዳችንንም ድክመት ያመለክታል ተውበት ከተደረገ አቅም ያለው ተውበት ያስፈልጋል ማለት ነው በዚህ ላይ አላህ ይርዳን አላህ Subhanahu Wa Ta'ala አቅም ያለው ተውበት ከወፈቃቸው ባሮቹ እንዲያደርገን እንለምነዋለን ሁሌም ለምን ይገባል ከተውበታቸው በኋላ ደግሞ በተውበት የሚገኘውን አጅር እንደሚያገኙት ባሮች አላህ ያድርገን አላህ ተውፊቁን ይወፍቀን ማለት ነው ذلك بان الذين كفروا اتبعوا الباطل وان الذين امنوا وان الذين امنوا اتبعوا الحق من ربهم كذلك يضرب الله للناس امثالهم ይህ قال ሶስተኛው አያ ነው ሱረቱ መሐመድ ይህ እነዚያ የካዱ ውሸትን የተከተሉ በመሆናቸውና
እነዛም ያመኑት ደግሞ ከጌታቸው የሆነን እውነት ስለተከተሉ ነው። እንደዚህ አላህ ሱብሃነሁ ወተዓላ በዚህ መልኩ ማለት ነው ለሰዎች ምሳሌዎችን ያብራራል። ቁጥር 1 የሱረቱ መሐመድ አያና ቁጥር 2 የአማኞችና የካህዲያን ምሳሌ ሊጨባለ መልኩ ሊገባን በሚችል መልኩ ለነጠነቀቅ በሚገባን መልኩ አስቀመጠው። የሁለቱን አያዎች ደግሞ ሁኔታ ልክ እዚህ ጋር በሶስተኛው አያ ላይ አመጣና በግልጽ አስቀመጠው። ሱብሃንአላህ ኢነ ፊ ዛሊካ ለአያቲን ሊቀውሚ የተፈከሩ ኢነ ፊ ዛሊካ ለአያቲን ሊልዓሊሚን ኢነ ፊ ዛሊካ ለአያቲን ሊልቀውሚ ዩእሚኑን። በተለያዩ ተአምራቶች አላህ ሱብሃነሁ ወተዓላ በአያቶቹ ላይ ማለት ነው ተአምራቶቹን አድርጓል። ይሄ ልብ ላላቸው ሙእሚኖች ነው። ሊአያቲን ሊኡሊል አልባብም ይላል። ለአእምሮ ባልተቤቶች፣ ለሚያስተነትኑ፣ ለሚገነዘቡ፣ ለሚረዱ፣ ለማወቅና ለመረዳት ደግሞ ለሚፈልጉ ሰዎች ነው። ግልጽ ነው ይሄ ቁርአን አያ ማለት ነው። ስለዚህ ይህንን ወጥ በሆነ ሁኔታ የቁርአኑን መረጃዎች የአላህ ቃል የመሆኑን እውነታነት በዚህ መልኩ እንረዳለን ከቁርአን ማለት ነው። ከተለያዩ የመጽሐፍት መረጃዎች ደግሞ ስንወስድ ቅድም የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ተመልክተን ነበር እስከ 4 ድረስ ያለውን ሉቃስ ለጓደኛው የጻፈው መልእክት ሆኖ ነው ያገኘ ነው። የፈጣሪ ቃል ግን ሊባል አይገባውም ነው። ወደ ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ ቁጥር 8 ድረስ ያለውን እናያለን። ቁጥር 10ንም በዛው ትንሽ ነካ እናደርጋታለን ማለት ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞአብ ምድር ሞተ ይላል። በዚህ አጋጣሚ ኦሪቶች 5 ናቸው። ኦሪት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም 5 ኦሪቶች ናቸው። የጻፋቸው ማን ነው ተብሎ ቢጠየቅ ማንኛውም ክርስቲያን ሙሴን የጻፈው ነው የሚለው በዚህ ይስማማል። አዎ ኦሪት የሙሴ ነው ከሆነ ኦሪት ዘዳግም ላይ እዚህ ጋር የምናየው ምንድን ነው? እሱ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞአብ ምድር ሞተ ይላል። ማን ያለው? የሚመልሰልን ጮክ ብሎ ያለው ማን ነው? መጽሐፉን የጻፈው ነው አይደል? ነው አይደለም? ድምፅ አይሰማም። ጠው መጽሐፉን የጻፈው ማን ነው ተባለ? አይሰማም። ሙሴ እዚህ ጋር እያለው ምንድን ነው? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞአብ ምድር ሞተ። ሙሴ ሙሴን ሞተ ብሎ ጻፈ እያለ ነው። መጽሐፉ ገብቷቸዋል። ሙሴን ሙሴ ራሱ ሞተ፣ በቤተፌጎርን ፊት ለፊት በሞአብ ምድር በሸለቆ ውስጥ ተቀበረ እያለ ነው። እስከ ዛሬም ድረስ መቃብሩን ማንም አላወቀውም እያለ ነው። እየጻፈ ያለ ልብ በሉ፣ ሙሴ ነው ግን ሞቷል። ምን አይነት ሎጂክ ነው? እሺ 7ኛው ቁጥር ሙሴን በሞተ ጊዜ እድሜ 120 ዓመት ነበረ ይላል። አይኑ አልፈዘዘም፣ ጉልበቱም አልደነገዘም አለ። 8 የእስራኤልም ልጆች በሞአብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴ የሚያለቀሱለቱ የለቅሶ ወራት ተፈጸመ። ገራሚ ከቀብር ውስጥ ሆኖ ነው እንጅጅና እሱ ሞቶ አልቅሰውለት አለሙ እኮ በመሞቱ ተለቅሶለት የሞተው ሙሴ መዛም ጽፏል እየተባለ ነው። ይሄ ከሎጂክ ጋር ብቻ አይደለም፣ ከጭንቅላት ጋር ብቻ አይደለም፣ በቃ ከምን ጋር ጭምር ይጋጫል ነበር እስኪፈልጉ ከሁሉም ነገር ጋር ይጋጫል። የተፋለሰ ነው። ለዚህ ነው ሱረቱን ኒሳ ቁርአን ምዕራፍ 4 ቁጥር 82 ላይ አፈላ የተደበሩን አልቁርአን ወለው ካነ ምን ዒንዲ ገይሪላሂ ለወጀዱ ፊህ እኽትላፈን ከሲራ። ከዚህ በላይ እኽትላፍ የለም። ከዚህ በላይ ኽላፍ ምን ይመጣል? ምን ይመጣል? ያንተ ጭንቅላት ይሄንን መልእክት ኽላፍ ያደርገዋል። የሚያነቡ ሰዎችን እንመራበታለን የሚሉ ሰዎችን ጭንቅላት መጽሐፉ ራሱ ኺላፍ ያደረጋቸው እርስ በርስ ብናል ይፋለሳል ማለት ነው። ይቃወማል እርስ በርስ በጥቅሉ ባጭሩ። ሰዎች ፕሮቴስታንቶች ነን ከማለታቸው በፊት ይህንን መጽሐፍ ፕሮቴስት ማድረግ መቻል አለባቸው። ይህን መሰል የሆነን መልእክት ፕሮቴስት በቃ እነሱ ጠላቸውንም ጨምሮ ፕሮቴስት ነው የሚያደርጉ ያገኙትን ሁሉ ጆሮ አይነት ነገር ነ አንቀለ ፕሮቴስት መቃወም ይሄን ነው መቃወም የነበረባቸው። ይሄ ተጽፎ የፈጣሪ ቃል ይባላል። እንደገና ሲታረም ሲሻሻል የመጣን መጽሐፍ መቃወም ሲገባቸው እርስ በርሳቸው ይቃወማል። አንዱ አንዱ ሌላ ሌላ ሰው ለሱ አይመለከተም። እና አጠር ባለመልኩ ይህን ይመስላል። የዘዳግም ምዕራፍ 34 ቁጥር 5 እስከ 8 ያለ 10ኛው ግን ምን ይላል? ወጣ ያለ ጥቅስ ነው።
እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነብይ ከዛ ወዲህ በእስራኤል ዘንድ አልተነሳም ማለት ኦሪት ዘዳግም ምዕራፍ 18 ቁጥር 19 ጀምሮ ደግሞ ምን አለ? ከወንድሞቻቸው መካከል እንዳንተ ያለ ነብይ አስነሳላቸዋለሁ፣ ቃሌን በአፉ አድርጋለሁ፣ ያዘዝኩትም ይነግራቸዋል፣ በስሜ የሚናገረውን የማይቀበለውን እኔ በቀልለታለሁ ይላል። ደቂቃ ለመሻመት ያህል ነው። እንደዚሁ እናጠቃልላለን።